ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች። ውድ ተመልካቾቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ኢትዮጵያ ያሏት የሚሊዮነሮች ቁጥር 2700 መድረሱን በዘርፉ ላይ የተደረገ አንድ ሪፖርት አመላክቷል። ኢትዮጵያ ወደ 2700 የሚጠጉ ሚሊዮነሮች እንዳሏት የገለጸው ይህ ሪፖርት ይህም በአገሪቱ የስነ ህዝብ እድገት ውስጥ ጠንካራ እድገት እንደሚኖረው ትንባያው አስቀምጧል። በ2024 የወጣው የአፍሪካ ሀብት ሪፖርት እንደገለጸው እንደ ኢትዮጵያ ባሉና አዳዲስ ገበያዎችን በያዘው የአፍሪካ አህጉር ሚሊዮነር የሆኑ ህዝቦቿ ቁጥር በሚቀጥሉት 10 ዓመታት ውስጥ በ65% ከፍ ሊል እንደሚችል ግምቱንም አስቀምጧል። አሁን ላይ በአፍሪካ ያለው አጠቃላይ የኢንቨስትመንት ሀብት 2.5 ትሪሊዮን ዶላር መድረሱ የተነገረ ሲሆን ኢትዮጵያ በዚህ ኢኮኖሚ እድገት ውስጥ ከፍተኛ አስተዋጽኦ ማድረጓን ነው ሪፖርቱ ያመለከተው። በ2024 በሄሌ ኤንድ ፓርትነርስ በወጣው የአፍሪካ ሀብት ዘገባ መሰረት ኢትዮጵያ ከሌሎች ፈጣን እድገት እያስመዘገቡ ካሉ የአፍሪካ ሀገሮች ጋር በመሆን ከፍተኛ ገቢ ያላቸውን ግለሰቦች ቁጥር በከፍተኛ ደረጃ ለማሳደግ መዘጋጀቷን አስታውቋል። በአፍሪካ ያለው አጠቃላይ የኢንቨስትመንት ሀብት አሁን ላይ 2.5 ትሪሊዮን ዶላር ደርሷል። በኢትዮጵያ እንደ ምንዛሬ ዋጋ መቀነስና የሀብት ፍልሰት ያሉ ፈተናዎች ቢኖሩም ከፍተኛ የእድገት እድሎች መኖራቸውንም ሪፖርቱ አመላክቷል። የሀገሪቱ የኢኮኖሚ ፖሊሲዎችና ታዳጊ ዘርፎች ለሀብት ክምችትና ለኢንቨስትመንት ምቹ ሁኔታን ይፈጥራሉ ሲልም አክለዋል። እንደ አዲስ አበባ ያሉ ከተሞችን ለቀጠናው የሀብት ማፍራት ወሳኝ ማዕከላት ይሆናሉ ሲል ትንበያውን አስቀምጧል። የሚሊዮነሮች ቁጥር ማደግ የሀገር ውስጥ ኢኮኖሚን ያሳድጋል፣ ለሪል ስቴትና ጥራት ያላቸው አገልግሎቶች መስፋፋትን ምክንያት ከመሆን በተጨማሪ እድሎችን እንደሚፈጥርም ገልጿል። የሄሌ ኤን ፓርትነርስ የደንበኞች ኃላፊ ዶሚኒክ ቫልሄ የአፍሪካ ገንዘቦችና የአክሲዮን ገበያዎች ዝቅተኛ አፈጻጸም ቢኖራቸውም እንደ ኢትዮጵያ ያሉ ሀገራት በተለዋዋጭ ኢኮኖሚያቸውና የቢዝነስ አማራጫቸውን በማሻሻል ለሀብት እድገት አዳዲስ እድሎችን ይፈጥራሉ ብለዋል። ከዚሁ ጋር በተያያዘ ለውጭ ኢንቨስተሮች ተከልክለው የነበሩ የንግድ ዘርፎች መፈቀዳቸውም ተሰምቷል። የኢትዮጵያ ኢንቨስትመንት ከዚህ በፊት ለውጭ ኢንቨስተሮች ተከልክለው የነበሩ ማለትም የወጪና ገቢ ንግድ እንዲሁም የጅምላና የችርቻሮ ንግድ ውስጥ እንዲሳተፉ የሚፈቅድ መመሪያ ጸድቋል። የኢንቨስትመንት ቦርድ ያጸደቀው አዲስ የማስፈጸሚያ መመሪያ በኢትዮጵያ የሚንቀሳቀሱ የውጭ ኢንቨስተሮች እስካሁን ለሀገር ውስጥ ኢንቨስተሮች ተለይተውና ተጠብቀው በቆዩ የንግድ ዘርፎች ላይ ማሻሻያ የሚያደርግ ሲሆን አዲስ እንዲሰማሩበት የተፈቀደላቸውን የንግድ አይነትም ዘርዝሮ አስቀምጧል። በተጨማሪም ተግባራዊ የሚደረጉ አካሄዶችንና በሕግ ስልጣን የተሰጣቸው የሚመለከታቸው የመንግስት አካላት መመሪያውን በማስፈጸም ረገድ የሚኖራቸው ሚናም ተደንግጓል። በአንድ ዘርፍ ውስጥ ሊሰማራ የሚያመለክት የውጭ ኢንቨስተር አስፈላጊውን የስራ ልምድ፣ አቅም ወይም የገበያ ትስስር ያለው መሆኑን ገምግሞ የንግድም ሆነ የኢንቨስትመንት ፈቃድ ሊሰጠው የሚችለው የኢንቨስትመንት ቦርድ መሆኑ በአዲሱ መመሪያ ላይ ተደንግጓል። የወጪ ንግድ የኢንቨስትመንት ፈቃድ ለማግኘት እነዚህን ሁኔታዎች ከማሟላት በተጨማሪ በሀገሪቱ ሕግ የተደነገገውን የተፈቀደ ትንሹን ካፒታል ማሟላትና ፈቃዱን ከመቀበሉ በፊትም ውል ለመፈጸም መስማማትና መከወን ይጠበቅበታል። በመመሪያው ክፍል 2 አንቀጽ 5 የሰፈሩት ድንጋጌዎች የትኛውም የውጭ ሀገር ኢንቨስተር በጥሬ ቡና፣ ጫት፣ የቅባት ጥራጥሬዎችና እህሎች፣ የደን ምርቶች፣ የዶሮ ምርቶች፣ ከህጋዊ ገበያ በተገዙ የቁም ከብት እንዲሁም የቆዳና ሌጦ የወጪ ንግድ ዘርፎች ላይ እንዲሰማራ ይፈቅዳል። በአንድ ዘርፍ ውስጥ ሊሰማራ የሚያመለክት የውጭ ኢንቨስተር አስፈላጊው የስራ ልምድ፣ አቅም ወይም የገበያ ትስስር ያለው መሆኑ ተገምግሞ የንግድም ሆነ የኢንቨስትመንት ፈቃድ ሊሰጥ የሚችለው የኢንቨስትመንት ቦርድ መሆኑ በአዲሱ መመሪያ ላይ ተደንግጓል። የወጪ ንግድ የኢንቨስትመንት ፈቃድ ለማግኘት እነዚህን ሁኔታዎች ከማሟላት በተጨማሪ በሀገሪቱ ህግ የተደነገገውን የተፈቀደ ትንሹን ካፒታል ማሟላትና ፈቃዱን ከመቀበሉ በፊትም ውል ለመፈጸም መስማማትና መከወን ይጠበቅበታል። በመመሪያው መግቢያ ላይ የቀረበው ማብራሪያ የሀገር ውስጥ አቅም ላይ መሰረቱን የጣለ ዘላቂነት ያለው ሀገር አቀፍ የኢኮኖሚ ግንባታ ፖሊሲ ተግባራዊነትን ማስቀጠል ያለው አስፈላጊነት እውቅና እንደሚሰጠውም ተገልጿል። ከአራት ዓመታት በፊት የጸደቀው የኢንቨስትመንት መተዳደሪያ ደንብ
የሀገር ውስጥ ኢንቨስተሮች ፍትሃዊ ያልሆነ ውድድር እንዳይገጥማቸው በጥራትና በብዛት የመስራት እንዲሁም በዓለም አቀፍ ገበያ የእሴት ሰንሰለት የመዋሃድ አቅማቸውን በማሳደግ በሂደትም እሴት የታከሉባቸው ኢንቨስትመንቶችን መፍጠር እንዲችሉ የሚሉ ምክንያቶችን በማቅረብ የተወሰኑ የንግድ ዘርፎችን ከውጭ ሀገር ኢንቨስተሮች ተሳትፎ ከልሎ መቆየቱ ይታወቃል። በዚህም እስካሁን ድረስ የተወሰኑ ውጤቶችን ማስመዝገብ እንደተቻለ ሲጠቀስ፣ የሀገራዊው ፖሊሲ ዓላማ ግን የተጠበቀውን ያህል ስኬት እያስመዘገበ እንዳልሆነም ተጠቅሷል። ከዚህ ክፍተት ጋር ተያይዞም የፖሊሲው ትግበራ ከተጀመረበት ጊዜ አንስቶ ባለፉት ዓመታት ለሀገር ውስጥ ኢንቨስተሮች ብቻ በተለዩ ልዩ ጥበቃ በተደረገላቸው ኢንቨስትመንት ዘርፎች ላይ ከአገልግሎት ተደራሽነት፣ ጥራት፣ ቅልጥፍናና ብቃት ጋር የተያያዙ ችግሮች አልፎም ህገወጥ እንቅስቃሴዎች እየተበራከቱ መምጣታቸውን የሚያሳዩ ቅሬታዎች በስፋት ሲቀርቡ መቆየታቸውን ማብራሪያው ይገልጻል። ከፍትሃዊ የንግድ ውድድር ልምምድ አለመኖርና ከህግ ማዕቀፍ ክፍተቶች መመንጨታቸው የተጠቀሰ ሲሆን፣ ከትግበራ ጀምሮ የፖሊሲ ዓላማዎቹን ማሳካት መቻል ላይ እንቅፋት ፈጥረዋል በተባሉ በተለዩ የንግድ ዘርፎች ያጋጠሙ ተጨማሪ ችግሮች መለየታቸውም ተጠቅሷል። በእነዚህ ምክንያቶች መነሻነትን በስራ ላይ ያለው ሀገር አቀፍ ፖሊሲ በወጪ ንግድ ወደ ሀገር ውስጥ ምርቶችን የማስገባት ንግድ ዘርፍ በጅምላና ችርቻሮ የንግድ ዘርፎች ላይ የሀገር ውስጥ ኢንቨስተሮችን ተሳትፎ በማበረታታት አቅም ያላቸውን የውጭ ሀገር ኢንቨስተሮች በመሳብ ቀጣይ የግሉን ዘርፍ ተሳትፎ ለማጉላት የሚወሰዱ እርምጃዎች ተግባራዊነት ተገማች በሆነ የታለሙ ለውጦችና ጥቅሞችን ያፈጻጸምና የምዘና ሂደት ወደ መሬት ማውረድ በሚያስችል አዲስ ስልት ወይም አካሄድ መቀጠል አስፈላጊ መሆኑን ግንዛቤ ላይ መድረሱን ተገልጿል። መመሪያው የኢንቨስትመንት ፍቃድ የሚሰጥባቸው ሁኔታዎችንም በግልጽ አስቀምጧል። በዚህም መሰረት ተቀዳሚው በጥሬ ቡና የውጭ ንግድ ላይ መሰማራት የሚፈልግ ማንኛውም የውጭ ኢንቨስተር በትንሹ በዓመት በአማካይ 10 ሚሊዮን ዶላር የሚያወጣ መጠን ያለው ጥሬ ቡና ለሶስት ተከታታይ ዓመታት ከኢትዮጵያ ሲወስድ የቆየና የኢንቨስትመንት ፍቃድ በሚሰጠው ዓመትም የተገለጸውን መጠን ያለው ዶላር ለማስገባት ውል ለመፈጸም መስማማት ይኖርበታል። በቅባትና ጥራጥሬዎች የውጭ ንግድ ላይ መሰማራት የሚፈልግ የውጭ ኢንቨስተር ላለፉት ሶስት ዓመታት ቢያንስ 5 ሚሊዮን ዶላር የሚያወጣ ምርቱን ከኢትዮጵያ ሲወስድ የቆየና ፈቃዱ በሚሰጠው ዓመትም ቢያንስ የተገለጸውን መጠን ያህል ያለው ዶላር ለማስገባት ስምምነት መፈጸም እንደሚኖርበት ተገልጿል። የቅባት እህሎችንና የጫት የውጭ ንግድ ላይ ለመሰማራት ላለፉት ሶስት ዓመታት ቢያንስ 1 ሚሊዮን ዶላር የሚያወጣ የእያንዳንዳቸው የምርቶቹን መጠን ከኢትዮጵያ ሲወስድ የቆየና በተመሳሳይ ፈቃዱ በሚሰጠው ዓመትም ይህንኑ መጠን ያህል ገቢ ለማስገኘት ውል መፈጸም እንደሚኖርበት ተደንግጓል። ለቆዳና ሌጦ፣ ለደን ምርቶችና ለዶሮ ምርቶች የውጭ ንግድ በተመሳሳይ ዓመትና የውል ሂደት ውስጥ እንደሚስተናገዱ የተገለጸ ሲሆን በዓመት ቢያንስ 500 ሺህ ዶላር ይጠበቅበታል። ከቀንድ ከብቶች የውጭ ገበያ ንግድ ጋር በተያያዘ ምንም አይነት የተለየ የተቀመጠ ቅድመ ሁኔታ እንደሌለ ተጠቅሷል። ከኢትዮጵያ ጋር የተያያዘ ምንም አይነት የንግድ ታሪክ የሌላቸው በውጭ ንግድ ላይ አዲስ መሰማራት የሚፈልጉ የውጭ ሀገር ኢንቨስተሮች ጥሬ ቡና ለመነገድ ቢያንስ 12 ሚሊዮን ዶላር፣ ለቅባት ጥራጥሬዎች 75 ሚሊዮን ዶላር፣ ለጫትና የቅባት እህሎች ንግድ 1.5 ሚሊዮን ዶላር እንዲሁም በቆዳና ሌጦ፣ በደን ምርቶችና በዶሮ ምርቶች ለመሰማራት ደግሞ 750 ሺህ ዶላር ማቅረብና የገበያ ትስስር እንዳለው ማረጋገጫ የግዢ ትዕዛዝ ማቅረብ እንደሚኖርበትም ተገልጿል። ገቢ ንግድን በተመለከተ ግን መመሪያው ከአፈር ማዳበሪያና ነዳጅ ውጭ ባሉ የትኛውም ምርቶች ወደ ሀገር ውስጥ ማስገባት ለሚፈልጉ የውጭ ሀገር ኢንቨስተሮች መሳተፍ እንደሚችሉ ተደንግጓል። በጅምላ ንግድ ላይ የሚኖራቸው ተሳትፎም በብቸኝነት የሚከለከለው የአፈር ማዳበሪያን ወደ ሀገር ውስጥ አስገብቶ መሸጥን ብቻ ሲሆን፣ በችርቻሮ ንግድ ላይ ለማንኛውም የሀገር ውስጥ ኢንቨስተር የተፈቀደው የትኛውም ዘርፍ ላይ መሳተፍ እንደሚችሉ ተገልጿል። ከመጋቢት ወር 2016 ዓ.ም ጀምሮ ተግባራዊ እንደሚደረግ የተገለጸው መመሪያ በኢንቨስትመንት ቦርዱ የበላይ ኃላፊ በጠቅላይ ሚኒስትር አብይ አህመድ ፊርማ የጸደቀ መሆኑም ታውቋል።